እንዴት ናችሁ? ሰላም ናችሁ ወይ? በእናት ማድ ዛሬ ይዤላችሁ የመጣሁት እንግዲህ ለዳቦም ለገንፎም ለአጥሚትም ለፈለጋችሁት ማድረግ የምትችሉት የእህል አዘገጃጀት ነው። እኔ ያዘጋጀሁት ያለሁት ደግሞ በዋናነት ለዳቦ ብዬ ነው። ስለዚህ አብረን እናዘጋጃለን። እዚህ ጋር እንደምትመለከቷቸው ገዝቼ ያመጣኋቸው እህሎች አሉ። ምን ምን ናቸው ብለውን አብረን እናያቸዋለን ማለት ነው። አሁን የምታዩት ስንዴ ነው። መጀመሪያ በቆሎ የላንሳና እንግዲህ ገብስና ስንዴውን እኩል እኩል ነው ያደረኩት። 1 ኪሎ የሚሆን ቢበልጥ ስንዴው የተሻለ ነው። እኔ ግን በአጋጣሚ አንዳንድ እኩል እኩል ነው ያደረኩት ማለት ነው። ግን የተወሰነ ስንዴው በለጥ ቢል ያው ጣዕሙ የገብሱ እንዳይከብዳቸው፣ በተለይ ዳቦ ላይ ምንም ችግር የለውም። ለአጥሚትና ለገንፎ እንጠቀመዋለን የምትሉ ከሆነ እኩል በኩል የምታደርጉት ምንም ችግር የለውም። እኔ ግን ሞር ወደ ዳቦ ነው የማመዝነው። ግን ጥቅማቸው የሁሉም እህሎች ከኖርማል ደቂቃው የተሻለ ነው ብዬ ስላመንሁኝ ስለሆነም ደግሞ ይህንን አዘጋጅቻለሁ ማለት ነው። እንግዲህ ያው ሙያ ከጎረቤት ነው የሚባለው። ከአክስቶቼ ከእህቶቼ ነው እኔም የኮረጅሁትና ለምን ይሄን ነገር ለቤተሰቦቼስ አላጋራውም ብዬ ነው ወደ እናንተ የመጣሁት ማለት ነው። ሰርተውት ቀምሼው በጣም ስለወደድሁት እኔም ወደ እናንተ ይዤው መጥቻለሁ። ስለዚህ እንደምትወዱት አምናለሁ። በእርግጥ ልጆች ጥቁር ዳቦ ላይወዱልን ይችላሉ። ግን እንደምንም እያል በካካዎ ፓውደርም ሊሆን ይችላል የተለያዩ ነገሮችን እየተጠቀምን እየሸዋወድን ጥራጥሬዎችን እንዲጠቀሙልን የምንችለውን አጋጣሚ መጠቀም ጥሩ ነው ብዬ አስባለሁ። እኔ በእርግጥ ብዙ ጊዜ ጥቁርና ነጭን ዳቦ ብሎ እንዲመርጥ አልፈልግም ልጄ። ግን በጣም አስቸጋሪዎች ናቸው። እንደምትመለከቱት እዚህ ጋር ስንዴ አለኝ። ስንዴውን በዚህ መልኩ ተዘጋጅተዋል። ታጥቦ ደርቆ እንደዚሁም 1-3 ቀን ፀሐይ መቶታል። ገብስ የምታዩት ገብስ ነው። የተፈተገ አጃ ነው የመጀመሪያው ዛጋ ያለው። እንደዚሁም በቆሎ ተጠቅም ያለው። ያው በአጋጣሚ ሞር የምጠቀመው ለዳቦ ነው ብያችኋለሁ። እነዚህ ቅመሞቹ ናቸው ማለት ነው። አሁን ሞቅ ሞቅ አድርገዋለሁኝ። ሁሉንም እህሎች አራቱንም ሞቅ ሞቅ አድርገን በደንብ እናገለባብጣ። እጅ ማረፍ የለበትም። እንደምትመለከቱት እጃችን ሳያርፍ እሳቱን እየመጠንን ማለት ነው። እንደ ቆሎ እንዳያቃጥልብን መቃጠል የለበትም። በግለቱ ብቻ ነው ሞቅ ሞቅ ማለት ያለበት። እኔ እንደዛ ነው ያደረግኩት። ስለዚህ እንደምታዩት እሳቱ በዚህ መልኩ ነው እየነደደ ያለው። ሲበዛበት ቀነስ እያደረግን በደንብ ሞቅ ሞቅ ካደረግኩኝ በኋላ ተመልሼ እመጣለሁ። ስንዴው ነው ይሄ እያሞኩ ያለሁት ማለት ነው። ተመልሼ እመጣለሁ። አሁን እንደምታዩት አጃዬን ሞቅ ሞቅ እያደረግኩ ነው። ያው ቪዲዮውን ለማሳጠር በተቻለኝ አቅም እየጣርኩኝ ነው። እዚህ ጋር ስንዴውንም እንደዚሁ እኩል ሞቅ ሞቅ አደርገዋለሁኝ ማለት ነው። ሁሉም የእህሎች ሳይቃጠሉ በደንብ እናምሳቸዋለን ወይም ደግሞ ሞቅ እናደርጋቸዋለን። ይህ የሚጠቅመው ምንድን ነው? በደንብ ውስጡን ያው በፀሐይ ብዙ ጊዜ ፀሐይ ከ3-4 ቀን በላይ ለማስጣት ጊዜም ላይኖረን ይችላል። ውስጡ እንደገና ደግሞ በደንብ ድርቅ ብሎ ንፍንፍ ያለ ለፈለግነው ነገር ሲሆን ልሙቅ ሙቅ ማለት እንትን እንዲቀንስልን ይጠቅመናል ማለት ነው። በዚህ መልኩ አዘጋጅቼ ሞቅ ሞቅ አድርጌ እሳቱን ሲያንስ እየጨመራችሁ ሲበዛ እየቀነሳችሁ በደንብ ሞቅ ሞቅ አድርጉት። ለዚህ እኔ በዚህ መልኩ እያደረግኩኝ ነው። ተመልሼ ነው ሰዓቱ እንደምትመለከቱት አንዳንዴ ሲበዛ በዚህ መልኩ በፍሙ መጠቀም እንችላለን። እህሉ እሳት የሚፈልግና የማይፈልግ ይኖራል። ግን በጣም የተቀጠቀጠ ወይም ደቀቅ የበዛው ከሆነ እህሉ እንዳይቃጠልብን
እሳቱን ቀንስ አርገን بنማስል የተሻለ ነው። እኩል በኩል በብዛት ሲፈተጉ የሚፈተጉ ህሎች አሁን ሊጠጠቁ ወይም ሊደቁ ይችላሉ። እንደዛይን እንደምታዩታውን ይሄ እኩል በኩል ወደሚባለው ደረጃ ነው ያለውና በጣም የደቀቀ የሚቃጠል አይነት ነገር ካለው ደቀቀካለው ወይ ስናበጥር መለየት እንችላለን። አለበለዚያ ደግሞ በጣም የሚያስቸግረን ከሆነ እንደዚህ በሚናምስ ሰዓት ሞቅ ሞቅ በሚናደርገው ሰዓት ማለት ነው እጃችን ሳይያርፍ በግለቱ ብቻ ብናደርግ በዚህ መረጣው አጀን ጨርሻለሁ። የቀረኝ እንግዲህ በቆሎ ነው። በቆሎን ከጨረስኩ በኋላ ደግሞ ተመልሰን እንገናኛለን። በቆሎ ያው ቶሎ የመቃጠል ነገር ይኖረዋል ነጭም ስለሆነ እንደዚህ ከተቃጠለብን ደግሞ ያጠቁርብና እንደምትመለከቱት የባንድ በኩል ወዲያው እንዳስቀመጥኩት ነው ፍረምጣዱ የሰለበውና ይሄንን ጥንቃቄ እናደርግላለሁ። እሳቱን ቀንስ አድርገን እንደምትመለከቱት እኔ ጨረስረስ አድርጌያለሁ። ከጨረስኩኝ በኋላ እመለሳለሁ። በጣም ነው የሚያቃጥለው ግን ምን ያህል እጄን በቃ አላስቻለኝም እና እጄ እንዲህ እየተቃጠለ ብቻ እያቀላቀልኩት ነው። በእርግጥ አሁን አሰጣዋለሁ እንዴት እንደሚያቃጥል ተውት ልነግራችሁ አልችልም። ያው ብረት ላይም ስለነበለ ምንም አልተነፈሰም። የብረቱን ግለት በጣም ነው የሚያቃጥለው። በዚህ መልኩ ካዋሃድኩት በኋላ አሰጣዋለሁ። ሳሰጣ እንገናኛለን። ደግሞ ይሄን ልጨርስና ወደ ማስጣቱ ሄዳለሁኝ። ያው ትንሽ ልዝዝ የማለት ነገር ስለሚኖረው ለማስጣት ጊዜ ስለማይፈልግ ምንም ችግር የለውም። ፀሐይም ስለሆነ ወዲያው አሰጣዋለሁ ማለት ነው። እንደዚህ ሰፋ ባለ ማስጫ ላይ ዘርጋ ባለ ነገር ላይ ብናሰጣ ይመረጣል። በደንብ ድርቅ እንዲል ስለፈለኩኝ አንድ ቀን ወይ ሁለት ቀን ከዚህ በኋላ አሰጣውና ወደ ማስፈጨቱ ሄዳለሁ ማለት ነው። እኔ እንግዲህ በዚህ መልኩ እህሉን ሞቅ ሞቅ አድርጌ ቀላቅዬ እያሰጣሁኝ ነው። አስጥቼ ከጨረስኩኝ በኋላ ደግሞ የዳቦ ቅመሞችን አብረን እናዘጋጃለን ማለት ነው። አብራችሁን ቆዩ። እንደምትመለከቱት እዚህ ጋር ብሽን ማጠብ ጀምሬያለሁ ማለት ነው። እየቀረጽኩ ይመስለኝና ያው ሰዓት መጀመሪያ ሙሉ አልገባልኝም ግን ያው ከዚህ በኋላ ያለውን አብረን እናያለን። እንደዚህ እጥፍ ካደረኩኝ በኋላ ማብሽን ትንሽ ጥፍጥፍ ወይም ጥንፍፍ እንዲል ማጥለያ ወንፊት ያላችሁ ማጥለያ ላይ መጠቀም ትችላላችሁ። ማጥለያ ወይም ወንፊት የሌላችሁ ደግሞ እንደኔ በዚህ መልኩ ካጠነፈፋችሁ በኋላ እንደዚህ ትንሽ ፀሐይ ላይ በተን አርጋችሁት ለትንሽ ደቂቃ ሌሎቹን ቅመሞች እስክትቆሉ እስክታዘገጃጁ ይሄ ውሃን ምጥጥ ያደርግላችኋል። ስለዚህ እኔ አብሽን በዚህ መልኩ ጥንፍ ካደረኩኝ በኋላ ማለት ነው እስኪ መጥልኝ ውሃውን ወይም ድርቅ እስኪልልኝ ድንብላሌን እቆላለሁ። አሁን ደግሞ እንደምትመለከቱት አብሽን አዘጋጃለሁ። የአብሽ መጠናችሁ የቅመም መጠናችሁ በእህላችሁ ብዛት ትመጥኑታላችሁ። እኔ በእህሉ ብዛት ነው የመጠኑት። ምን እንዲበዛ በጣም ግን መጠንቀቅ ያለባችሁ አብሽ ባይበዛ ይመረጣል። ትንሽ ለጣዕም እንጂ በጣም ከበዛ የመምረር ነገር ስለሚኖረው ባይበዛ ይመረጣል። ሌሎቹ ግን ነጭ ቅመምም አለ እንደዚሁ። አሁን ስቀላቀል አብረን እናየዋለን። ሌላም ቅመሞች አሉ እነሱ ምንም ችግር የለውም። አብሽ ግን በጣም ነው የሚያስጠላው ሲበዛ የመምረርን ጠባይ ያለው ማለት ነው። ቆርቼ ካስተካከልኩ በኋላ ተመልሼ እመጣለሁ።
አብሽን በዚህ መልኩ አወጣለሁኝ ጨርሻለሁ እንግዲህ ከዚህ ቀጥሎ ደግሞ ሁለቱን አቀላቅላለሁ እንደምትመለከቱት አብሹ በዚህ ከለር እንደዚህ አምሮበት ወጥቷል ቀለሙ ራሱ ደስ ይላል ድንብላላችንን አብረን እንቀላቅላለን ስለዚህ ሁሉንም እናቀላቅላለን መጠኑንም ለማወቅ ይረዳናል እዚህ ጋር እንደዚህ አቀላቀልን በኋላ ቀጣይ ቅመሞችን አብረን እንጨማምራለን ሀደስም እጨምራለሁ እኔ በጣም ነው የምወደው ዳቦ ላይ በተለይ ጤፍ ላይ ዳቦ ላይ እንጀራ ላይ ደስ ይለኛል ጣሙ ዳቦ ላይ ነጭ ቅመም በዚህ መልኩ እጨምራለሁ ብዛቱን እያያችሁ መጨመር ትችላላችሁ ነጭ ቅመም ቢበዛ ምንም ችግር የለውም በጣም ሳይበዛ ግን በመጠኑ ድንብላልና ነጭ ቅመም ችግር የለውም ድንብላል አብሻችን ግን በጣም በመጠንቀቅ ይኖርብናል እንደምትመለከቱት እኔ በዚህ መልኩ ሚክስ አድርጌያለሁኝ ከዚህ በኋላ ሀደስ እጨምራለሁ ሀደሱን ደግሞ ምንም ሀደስም ቢበዛም ችግር የለውም ግን ራሱ ይመጥናቸዋል ሌሎቹን ቅመሞችን ስትጨማምሩ እንደዚህ እየቀላቀላችሁ ስታዩት ራሱ ይብቃ ይነስ የሚለውን ነገር ስታቀላቅሉት ታውቁታላችሁ እኔ በዚህ መልኩ አቀላቅዬ ቅመሞቼን ጨርሻለሁ የሚቀረኝ ከዚህ በኋላ ጨው ነው ጨው ደግሞ ለማስፈጨት ስታዘጋጁ ሁሉን ነገር ስትጨርሱ የተወሰነ አንድ ፍም የሚሆን በቂ ነው አንድ ሁለት ሶስት የሾርባ ማንኪያ በቂ ነው ጨው እንዲሁ ትንሽ የመቆየት ነገር ቢኖር እንዳይበላሽ በሚለው ነው እንጂ ያን ያክል ጨው አስፈላጊ አይደለም ግን ከሚበዛ ስትጨርሱ ስታዘጋጁ ብትጨማምሩ ይመረጣል በዚህ መልኩ አዘጋጅቻለሁ ካስፈጨው በኋላ ተመልሰን እንገናኛለን በዳቦ ደህና ሁኑልኝ ቻው